ሰላም በዚህ ቪዲዮ ላይ ደግሞ ዳታ ሳይንስ የሚለውን እናያለን። as introduction in the previous chapter the concept of the role of data for emerging technology was discussed። እንግዲህ ባለፈው ቻፕተር 1 ላይ ምን አይተናል? ሮል ኦፍ ዳታ ፎር ኢመርጂንግ ቴክኖሎጂ የሚለውን አይተናል። ወይም ለኢመርጂንግ አዳዲስ ለሚመጡ ቴክኖሎጂዎች ወይም አሁን አፕዴት እየሆኑ ላሉ ቴክኖሎጂዎች ዳታ መረጃ ምንለው ምን ያህል አስተዋጽኦ እንዳለው አይተናል። as a hint ማለት ነው። In this chapter you are going to learn more about data science and data versus information, data type and the presentation data value chain and basics of big data ምንላቸው እነዚህ ኮንሴፕቶች የምንማር ይሆናል ማለት ነው። And also after you complete in this chapter you have to be able to what? አንደኛ you have to describe what data science is and the role of data scientist. ዳታ ሳይንስ ምን ማለት እንደሆነ እና ደግሞ ሮል ኦፍ ዳታ ሳይንቲስት የዳታ ሳይንቲስት ዋና ዓላማውን ልትገልጹ ይገባል። ፈተና ብዙ ጊዜ እንዲያውም ይመጣል ዲስክራይብ ዋትስ ዳታ ሳይንስ ኤንድ ሮል ኦፍ ዳታ ሳይንቲስት ዋትስ ዳታ ሳይንቲስት ብሎ ፈተና ይመጣል ብዙ ጊዜ አስታውሳለሁ። እና እነዚህን ማወቅ አለባችሁ። ዲፍረንሺየት ዳታ ኤንድ ኢንፎርሜሽን ዳታ እና ኢንፎርሜሽን ሚሎች ልትለዩዋቸው ይገባል። ዳታ ምንድነው ኢንፎርሜሽን ምንድነው የሚለውን ነገር ማወቅ አለባችሁ። you have to describe data processing life cycle የዳታ ፕሮሰሲንግ ላይፍ ሳይክሉ ምን እንደሚመስል ማወቅ አለባችሁ። and also you have to understand different types from diverse perspective ይህን ማወቅ አለባችሁ። you have to describe data value chain in emerging era for big data እነዚህ ዳታ ቫልዩ ቼን የምንላቸው ለቢግ ዳታ ያላቸውን አስተዋጽኦ እነዚህ ማወቅ አለባችሁ። አንደርስታንድ ዘ ቤዚክስ ኦፍ ቢግ ዳታ ቢግ ዳታ ምንድን ነው የሚለውን ነገር ቤዚክን ማወቅ አለባችሁ። you have to describe the purpose and Hadoop ecosystem component እነዚህ Hadoop ecosystem የምንለውን እና ዋና ጥቅሙን ልትገልጹ እና ልትገነዘቡ ይገባል ማለት ነው። let's begin an overview of data science data science የሚለውን ስናይ data science is a multidisciplinary field that uses scientific methods process data science is what? It's multidisciplinary, no? And also fields that use scientific method, process and algorithms and systems to extract knowledge and insight from structured, semi-structured and unstructured data. ይህ ዳታ ሳይንስ ምንለው በጣም ብዙ ዘርፈ ብዙ ነው። ምን ጠንቀማ ሳይንቲፊክ ሜቶዶችን በመጠቀም ወይም ሳይንሳዊ ዘዴዎችን በመጠቀም ሂደቶችን በመጠቀም አልጎሪዝሞችን በመጠቀም ምን ኤክስትራክት ኖሌጅ ወይም እውቀትንና ጀስት እውቀትን ምን ማድረግ ነው ማወቅ መቻል ወይም ማምጣት መቻል ኤክስትራክት ማድረግ ማውጣት መቻል ከምን ከስትራክቸር ሊሆን ይችላል ሰሚ ስትራክቸር ሊሆን ይችላል ከአንስትራክቸር ዳታዎች ወይም በደንብ ከተቀናጁ የመረጃ ቦታዎች በከፊል ከተቀናጁ የመረጃ ቦታዎች እንዲሁም ካልተቀናጁ መረጃዎች ምን ኖሌጅ እና ኢንሳይትን ኤክስትራክት ማድረግ ነው። ኤክስትራክት ኖሌጅ ኢንሳይት ማለት ዋናው እውቀትን ወይም ኢንሳይትን ክህሎትን ምን ማድረግ ነው ማውጣት ነው ከነዚህ ከዳታዎች ይህ ዳታ ሳይንስ የሚያጠናው ማለት ነው። right and also data science is much more than simply analyzing data data science ምንለው just ዳታን አናላይዝ ከማድረግ በላይ ነው የሚለው ከዳታ አናላይዝ ከማድረግ በላይ ነው። it offers a range of roles and requires a range of skills ዳታ ሳይንስ ምንለው ብዙ ስኪል ይጠይቃል ብዙ ልምድ ይጠይቃል ብዙ ክህሎትም ያጠቃልላል ነው የሚለው። So let us consider this idea by thinking about some of the data involved in buying a box of cereal from the store or supermarket ይህንን ለመገንዘብ እንግዲህ እስቲ የሆነች አይዲያ እንመልከት ነው የሚለው። ለምሳሌ እዚህ ጋር whatever your cereal preference ጤፍ wheat or barley maybe ጤፍ ሊሆን ይችላል ገብስ ሊሆን ይችላል ወይም በቆሎም ሊሆን ይችላል ከነዚህ ውስጥ ልትመርጡ ትችላላችሁ ወይም አንዱን ላቱ ሊሆን ይችላል። you prepare for the purchase by writing cereal in your notebook ለመግዛት ስታስቡ በምንድነው በትንሽ ወረቀት ሴሪያ ብላችሁ በኖትቡካችሁ ትጽፋላችሁ ነው የሚለው። this planned purchase is a piece of data so it's written by pencil that you can read ይህንን ልክ እንዲነበበን አድርገን ፕላን ምናደርግ በቅድ የምንጽፈው ነገር ነው የሚለው። so
When you get to the store, you use your data as a reminder to grab the items and put it in your cart ነው የሚለው። እዛ ስቶሩ ላይ ስትሄዱ ወይም መጋዘኑ ላይ ስትሄዱ ይችን የጻፋችኋትን ኖት ወይም ፕላን ያደርጋችኋል ትጠቀሟታላችሁ ነው የሚለው። ልክ እንደ ማስታወሻ ሪማይንደር ትጠቀሟታላችሁ ነው ያችን ኖት። ሶ at the checkout line, the cashier scans the barcode on your containers and cashier register logs the price. ይህ ካሸሩ ከዛ ከስቶር ወይም ከማጋዘኑ የምትፈልጉትን የጻፋችሁትን የምትፈልጉትን ገዝታችሁ በቦርሳችሁ ወይም በእንትናችሁ አድርጋችሁ ሳለ ያንን ምን ያደርገዋል? ስካን ያደርገዋል ካሸሩ ማለት ነው። ስካን ሲያደርገው ያን ባርኮድ ያዛችሁትን ምን ያህል ዋጋ እንደሆነ ፕራይሱን ሎግ ያደርጋል ነው የሚለው። right back in the warehouse, a computer tells the stock manager that it is a time to request another order from the distributor because your purchase was one of the last box in the store. ለምሳሌ እናንተ የገዛችሁት ያ ፕሮዳክት የመጨረሻው ከሆነ ከስቶሩ ከመጋዘኑ የመጨረሻው ከሆነ አልቆ ከሆነ ማለት ነው። ልክ ምኑን ካሸሩ ምን ይለዋል? ይሄ የመጨረሻው ፕሮዳክት ስለሆነ ሌላ ከዲስትሪቢዩተሮች ከአከፋፋዮች እንድታመጣ ብሎ ምን ያደርገዋል? ኖቲፋይ ያደርገዋል ማለት ነው። then you also have a coupon for your big box and the cashier scan that giving you a predetermined discount. እንዲሁ ደግሞ ምን ሊኖራችሁ ይችል ይሆናል? ኩፐንም ሊኖራችሁ ይችላል። ይሄ ደግሞ ጀስት ካሼሩ ስካን ሲያደርግ ዲስካውንት እንዳላችሁ ያውቃል ማለት ነው፣ ወይም ቅናሽ ያደርግላችኋል። እና at the end of the week, a report of all the scanned manufacturer coupon gets uploaded to the serial companies so they can issue reimbursement to the grocery store for all of the coupon discounts they have handed out to customers. እንዲሁ ደግሞ ሌሎችም ልክ እንደናንተ ቅናሽ የሚደረግላቸው ወይም ኩፐን ያላቸው ሰዎች በሳምንቱ መጨረሻ ላይ ምን ይሆናሉ? አፕሎድ ይደረጋሉ እዛ ሴሪያል ካምፓኒው ላይ። ሶ ዲስካውንቱን ማየት ይችላል ማለት ነው ካሼሩ። ፋይናሊ at the end of the month, በወሩ መጨረሻ ላይ ስቶር ማናጀር looks at a colorful collections of pay charts showing all of the different kinds of cereal that were sold, and on the basis of strong sales of cereal decide to offer more varieties of these of the store limited shelf space next month ነው የሚለው። እንዲሁ ደግሞ በወሩ መጨረሻ ላይ ምን ይሆናል? ማናጀሩ በከለርፉል በሆነ ፔቻርቱ ላይ በፔቻርት ያያል ማለት ነው እነዛ ሴሪያል ፕሮዳክቶችን የእህል አይነቶች ማለት ነው። እና ደግሞ በብዛት የተሸጡት ደግሞ ስትሮንግ ሴልስ ያላቸው ሴሪያሎች ምን ይሆናሉ ማለት ነው? እነዛ በወሩ ኔክስት መንዝ ላይ በብዛት ሊመጡ እንደሚችሉ መግባት እንዳለባቸው ያቃል ማለት ነው። ምክንያቱም በብዛት ከተገዙ ሰዎች እዛ ጋር ፎከስ እንደሚያደርጉ ወይም እነዛ ፕሮዳክቶች ሞር እንደሚፈልጓቸው ስለሚያውቅ በብዛት ማስገባት እንዳለበት ኖቲፋይ ያደርገዋል ነው የሚለው። ሶ the small piece of information that begins as a scribble on your notebook ended up many different places, most notably on the desk of manager as an aid to decision making. እንግዲህ እኛ እንደዋዛ ሴሪያል ብለን የጻፍናት ዝም ብለን በፔንሲል የጻፍናት በስክሪፕቶ የጻፍናት ከቤት ይቺ ምንድነው ከብዙ ትራንስፎርም ሆና ይቺ ኢንፎርሜሽን ምን ትሆናለች ማለት ነው? የተለያየ ቦታ ትሄዳለች። በጣም አስፈላጊ ሆና ማናጀሩ ላይ ዲሲሽን ሜክ እንዲያደርግ ትልቅ አስተዋጽኦ ያደርጋል ማለት ነው። እቺ ፒስ ኦፍ ኢንፎርሜሽን ሄዳ ምን ትሆናል? ትልቅ እንደሚሆን ነው ማለት ነው። ስለዚህ on the trip from your pencil to the manager desk, the data went through many transformation. እንግዲህ ከኛ ፔንሲል አንስታ እስከ ማናጀሩ ዴስክ ላይ ወንበር ላይ ማናጀሩ ዲሳይድ እስከሚያደርግ ወይ ውሳኔ እስከሚወስድ ብዙ ምን ተወስራለ ትራንስፎርሜሽን አለው ማለት ነው። ብዙ ሂደት ይሄዳል ማለት ነው መረጃው። so in addition to the computers where data may have stopped by or stayed on for long terms, lot of other piece of hardwares such as the barcode scanner
were involved in collecting, manipulating, transmitting and storing the data። እንግዲህ ኮምፒውተሩ ምን እስከማድረግ ድረስ መረጃውን ይዞ ረጅም ጊዜ ከመቆየቱም በላይ እነዚህ ሌሎች ደግሞ ሃርድዌሮች ለምሳሌ ባርኮድ ምንለው ስካነሩ ምንድነው እነዚህ ኢንፎርሜሽኖች ምን አድርጓል ኮሌክት አድርጓል ማኒፑሌት አድርጓል ትራንስሚት አድርጓል ስቶር አድርጓል ዳታዎች so in addition many different piece of software were used to organize aggregate visualize and present data እንዲሁ ደግሞ ብዙ ሶፍትዌሮችን ተጠቅመናል ለምሳሌ በፒክቸር ዲስፕሌይ እንዲያደርግልን እነዚህ መረጃዎችን ቪዥዋላይዝ እንዲያደርግልን ፕሬዘንት እንዲያደርግልን ዳታዎችን ብዙ ሶፍትዌር ተጠቅመናል እንዲሁ ደግሞ ፋይናሊ many different humans system were involved in working with data ከዳታው ጋርም ምን ብዙ ሰዎች ይሰሩ አሉ ዳታውን ማመቻቸት ላይ people decide which system to buy and install and who should get access to what kinds of data what would happen to the data after its immediate purpose was fulfilled ሚሎችን ሰዎች ብዙ ለፍተውበታል ማለት ስለዚህ ልክ አሁን ይሄ የሚያሳየው ምንድነው ትንሽ ዳታ ስትሄድ ግን በጣም ብዙ እንደምትሆን እና ደግሞ ዳታ ሳይንቲስት እንደሚያስፈልግ ምን ያህል ኤክስፐርታይዝ የሆኑ ሳይንቲስቶች እንደሚያስፈልጉ እንዲሁም ብዙ ኢንስትሩመንቶች እንደምንጠቀም ነው የሚያሳየን ሶ ዳታ ምንለው ነገር ወይም መረጃ ምንለው ነገር አሁን ላይ በጣም አስፈላጊ የሆነ ነገር ነው የሚለው ይሄን ለማለት ነው እዚህ ይንታል so as an academic discipline and profession data science continue to evolve as more promising and in-demand career paths for skilled professions እንግዲህ ዳታ ሳይንቲስት ምንለው ልክ እንደ አካዳሚ እንደ ትምህርት ዘርፍ ሆኖ ወይም እንደ ፕሮፌሽን በጣም እያደገ ያለ ኮንቲኒው ኢቮልቭ እያደገ ያለ ነው እንዲሁ ደግሞ ሞስት ፕሮሚሲንግ ነው በጣም አስፈላጊ ኢን-ዲማንድ ተፈላጊ ስራ ዘርፍ እንደሆነ ነው የሚያሳየው path for skilled professionals እነዚህ ስኪል የሆኑ ፕሮፌሽናሎች በጣም አስፈላጊ እንደሆኑ ነው የሚያሳየው ማለት ነው so today a successful data professionals understand that they must advance past the traditional skill of analyzing large amount of data mining ምንላቸው ፕሮግራሚንግ ስኪል ላይ ሊኖራቸው ይገባል እነዚህ ፕሮፌሽናሎች ምን ሊኖራቸው ይገባል እነዚህ ትራዲሽናል የሆነ ስኪል ወይም አናላይዝ ከማድረግ ዳታውን በስቶ ወይም ዳታ ማይኒንግ ከማድረግ አልፎ ምን ሊኖራቸው ይገባል ፕሮግራሚንግ ስኪልም ሊኖራቸው እንደሚገባ ነው የሚያሳየው in order to uncover useful intelligence for their organization data scientists must master the full spectrum of data science life cycle እንግዲህ ዳታ ሳይንቲስቶች ምን ማድረግ አለባቸው ነገር ማስተር ማድረግ አለባቸው ወይም ሙያው ላይ በጣም ዳታ ሳይንቲስቶች በጣም ጥልቅ እውቀት ሊኖራቸው ይገባል ነው የሚለው ስለ ዳታ ሳይንስ ላይፍ ሳይክል የዳታ ላይፍ ሳይክል ምንለው ነገር ማለት ነው possess a level of flexibility and understanding to maximize return at each phase of the process so data scientists need to be curious and result oriented እነዚህ ዳታ ሳይንቲስቶች መሆን አለባቸው ኪዩሪየስ መሆን አለባቸው እንዲሁ ደግሞ ሪዛልት ኦሪየንትድ መሆን አለባቸው ወይም ትኩረታቸው ምን ላይ መሆን አለበት ነው ውጤት ላይ ትኩረት ሊያደርጉ ይገባል with exceptional industry specific knowledge እንዲሁ ደግሞ ስፔሲፊክ ኢንዳስትሪ ስፔሲፊክ የሆነ ኖሌጅ ያስፈልጋቸዋል ኮሙኒኬሽን ስኪል ያስፈልጋቸዋል ምን የሚያደርጋቸው የኮሙኒኬሽን ስኪል ካላቸው highly technical result to their non-technical counterpart እንዲኖራቸው ያደርጋል ማለት ነው so they possess strong quantitative background in statistics linear algebra as well as programming knowledge with the focus on data warehousing mining and modeling to build and analyze algorithm እነዚህ ዳታ ሳይንቲስት ምንላቸው ምን ሊኖራቸው ይገባል strong የሆነ quantitative background ሊኖራቸው ይገባል ምን ላይ ስታቲክስ ላይ ሊኒየር አልጀብራ ላይ በጣም እውቀት ያስፈልጋቸዋል እንዲሁ ደግሞ ወደ ኮምፒውተር ስንመጣ ደግሞ ፕሮግራሚንግ ኖሌጅ ያስፈልጋቸዋል ፕሮግራሚንግ ኖሌጅ በጣም ያስፈልጋቸዋል እንዲሁ ደግሞ ፎከስ ማድረግ ያለባቸው ዳታ ዋርሃውሲንግ ምንላቸው ማይኒንግ ላይ and modeling to build and analyze algorithm እነዚህ ስኪሎች በጣም እንደሚያስፈልጋቸው ነው የሚያወራው ማለት ነው so in this chapter we will talk about basic definitions of data and information እንግዲህ በዚህ ቻፕተር የምናወራው ስለ ዳታ እና ኢንፎርሜሽን ሚሎች ዳታ ታይፕ የዳታ አይነቶች
እና ደግሞ ሪፕሬዘንት የምናደርጋቸው መገለጫዎች ዳታ ቫልዩ ቼን ምንላቸው ወይም ቼንጅ ምንላቸው ቤዚክ ኮንሰፕት ቢግ ዳታ የሚሎችን በስፋት የምናይ ይሆናል ማለት ነው። ዋት አር ዳታ ኤንድ ኢንፎርሜሽን? ዳታ እና ኢንፎርሜሽን ምንለው ምንድነው ነው የሚለው። Data can be defined as a representation of facts, concepts, and instruction in a formal manner, which is suitable for communication, interpretation, or processing by human or electronic machine ነው። እንግዲህ ዳታ ምንለው መረጃ ነው ምንለው። ዲፋይን የሚደረገው ምንድነው? ኢትስ ሪፕሬዘንቴሽንስ ኦፍ ፋክት ነው። ሪፕሬዘንቴሽንስ ኦፍ ፋክት የኮንሴፕቶች፣ የፋክቶች፣ ኢንስትራክሽኖች ፎርማላይዝድ በሆነ ማነር መገለጫ ነው ማለት ነው። እንዲሁ ደግሞ which should be suitable for communication እንዲሁ ደግሞ ለንግግር ወይም ለመግባባት suitable የሆነ ለኢንተርፕሪቴሽን suitable የሆነ ለፕሮሰሲንግ suitable የሆነ መሆን አለባት። በምን በሰዎች ወይም በኤሌክትሮኒክሶች ማሽኖች ላይ ማለት ነው። በሰዎች ወይም በኤሌክትሮኒክሶች ላይ አንደርስታንዴብል የሆነ ወይም ኮሚኒኬሽን ላይ suitable ኮሚኒኬሽን የሚሰጠን የፋክቶች ሪፕሬዘንቴሽን ነው የሚለው። right, so it's represented by the help of characters such as alphabet እነዚህን እንግዲህ ዳታ ምንላቸው በምን በስሞል ስሞል ኤ ወደ ስካፕ ቱ ዚ ወይም ከካፒታል ኤ አፕ ቱ ዚ እንዲሁ ደግሞ በዲጂታል ናምበር ከ0 እስከ 9 ባሉት ወይም ስፔሻል ካራክተሮች በእነዚህ ካራክተሮች ልንገልጻቸው እንችላለን ነው የሚለው እነዚህ ዳታ ምንላቸው። So whereas information is processed data on which decision and actions are based እንግዲህ ኢንፎርሜሽን ምንለው ግን ምንድነው ፕሮሰስድ የሆነ ነው it's processed data which is decision and actions are based ነው ውሳኔዎችን ምንወስድ ወይም ስራዎችን ምንወስድ ከዚህ ነው ማለት ነው ዲሳይድ ለማድረግ አመቺ የሆኑ ናቸው ነው የሚለው እነዚህ ኢንፎርሜሽን ምንላቸው it is data that has been processed into a form that is meaningful to the recipient and is of real or perceived value in the current or the prospective action or decisions of recipient አመች የሆነ ነው ማለት ነው እነዚህ meaningful ናቸው ለሪሲፒየንት ለተቀባዩ በጣም አመች የሆኑ ተግባቢው ለመግባባት በጣም suitable የሆኑ ናቸው የሚለው so furthermore information is interpreted data ነው created from organized structure and processed data in a particular context ኢንፎርሜሽን ምንላቸው እንግዲህ ኢንተርፕሬትድ የሆኑ ዳታዎች ናቸው ኦርጋናይዝድ የሆኑ ስትራክቸርድ የሆኑ እንዲሁ ፕሮሰስድ የሆኑ ዳታዎች ናቸው በሆነ ዘርፍ ላይ ምን የሆኑ ኮንቴክስት ፎከስ ያደርጉ ማለት ነው ሶ እነዚህ ኢንፎርሜሽን ምንላቸው ምንድነው ፕሮሰስድ የሆኑ ናቸው ዳታ ምንለው ግን ምንድነው አን ፕሮሰስድ ነው ወይም it's a representation of fact ነው የፋክት ሪፕሬዘንት ማረያ ነው እነዚህ በምን በሲምቦሎች ልንገልጻቸው እንችላለን በካራክተሮች በአልፋቤቶች ወይም እነዚህ በዲጂቶች ልንገልጻቸው የምንችሎች አን ፕሮሰስድ የሆኑ ናቸው ግን ለኮሙኒኬሽን ግን ምን ናቸው they are suitable ናቸው ወይም ኢንተርፕሬት ለማድረግ suitable ናቸው ወይም ፕሮሰሲንግ ያስፈልጋቸዋል በሰው ልጆች ወይም በኮምፒውተሮች ኢንተርፕሬት ለመሆን ወይም ወደ ኢንፎርሜሽን ለመቀየር ምን ይሆኑ ናቸው አመቺ ይሆኑ ናቸው they are suitable for communication ናቸው ማለት ነው right data processing cycle ምንለውን ስናይ ደግሞ data processing is the restructuring or reordering of data by peoples or machines to increase their usefulness and added value for particular purpose እነዚህ ዳታ ፕሮሰሲንግ ምንላቸው የዳታ ወይም መረጃዎችን ፕሮሰስ ማድረግ ፕሮሰሲንግ ምንለው ሪስትራክቸር ነው ማደራጀት ሪኦርደር ማድረግ ነው የሚለው በምኖች ወይም በሰዎች ወይ በማሽኖች peoples or machines ምን ለማድረግ to increase usefulness more useful እንዲሆኑ ማለት ነው እነዚህ መረጃዎች የበለጠ ጥቅም እንዲኖራቸው ወይም የሆነ ቫልዩ አድ ማድረግ ማለት ነው ለሆነ ፐርፐዝ ቫልዩ አድ ማድረግ ማለት ነው ፕሮሰስ ምንለው ነገር ማለት ነው so data processing consists of the following basic steps እንግዲህ ዳታ ፕሮሰሲንግ ምንለው ሶስት ስቴፖች አሉት አንደኛው ኢንፑት ነው ሁለተኛው ፕሮሰሲንግ ነው ሌላ ደግሞ አውትፑት ነው
ራይት መረጃዎችን እናስገባለን። ከዛ እነዛ እናቀናብራቸዋለን ወይም ኦርደር እናስይዛቸዋለን ወይም ስትራክቸር እናስይዛቸዋለን። ይህ ማለት ደግሞ ፕሮሰስ ማድረግ ማለት ነው። ፕሮሰስ እናደርጋለን ከዛ አውትፑት እናደርጋለን ማለት ነው። አውትፑት ወይም ውጤት ጀስት ፕሮሰስ የሆነ ኢንፎርሜሽን እናገኛለን ማለት ነው። እነዚህ ስቴፖች ምን ኮንስቲቲዩት ዘ ዳታ ፕሮሰሲንግ ሳይክል እንለዋለን ማለት ነው። ራይት መረጃዎችን ማቀናበር የሚለውን ሳይክል ሂደት ይይዛል ማለት ነው። እዚህ ጋር ኢንፑት አለ፣ ፕሮሰሲንግ አለ፣ አውትፑት አለ ማለት ነው። ዳታ ፕሮሰሲንግ ሳይክል የሚለው በዚህ ሪፕሬዘንት ማድረግ እንችላለን ማለት ነው። ኢንፑት የምንለው ምንድን ነው የሚለውን ስናይ input in this step, the input data is prepared in some convenient form for processing. ፕሮሰስ ለማድረግ ምን የሆነ ነው ኮንቬኒየንት የሆነ አመች የሆነ ማለት ነው። ይህን መረጃ ፕሮሰስ ለማድረግ አመች የሆነ ነው ማለት ነው። ሶ the form will depend on the processing machine. ፎርማቸው የኢንፑት ፎርሙ ምን ሊሆን ይችላል ዲፔንድ የሚያደርገው ፕሮሰስ እንደምናደርግበት ማሽን እንደምንጠቀመው ማሽን ይለያያል ነው የሚለው። ፎር ኤግዛምፕል when electric component are used, the input data can be recorded on any one of the several types of storage medium በሃርድ ዲስክ፣ በሲዲ፣ በፍላሽ እና በሌሎችም ስቶር ልናደርገው እንችላለን። ስለዚህ ኢንፑት ምንለው ዲፔንድ የሚሆነው በምንድነው ፎርሙ የሚቀመጥበት ፎርሙ ልክ እንደ ፕሮሰሲንግ ማሽን ፕሮሰስ የምናደርግበት ማሽን ምን አይነት ነው የሚለው ይወስነዋል ማለት ነው። ከኢንፑት ቀጥሎ ደግሞ ምንድነው ፕሮሰስ ማድረግ ነው። ኢንፑት ካስገባን ፕሮሰስ ያን ነገር ማደራጀት ራይት in this step the input is changed to produce data in more useful form. እዚህ ጋር በጣም የበለጠ ጠቃሚ እንዲሆኑ ማድረግ ነው። እነዚህ ዳታዎችን change to produce data in more useful form ማለት ነው። ለምሳሌ ኢንተረስት ካን ቢ ካልኩሌትድ ኦን ዲፖዚት ቱ ባንክ። ለምሳሌ ኢንተረስቶች በባንኮች ዲፖዚት ይደረጋሉ ወይም ካልኩሌት ይደረጋሉ። ኦር ኤ ሳመሪ ኦፍ ሴልስ ፎር መንዝ ካን ቢ ካልኩሌትድ ፍሮም ሴልስ ኦርደር። እነዚህ ሁሉ ምንድን ናቸው? ፕሮሰሲንግ ናቸው ማለት ሂደት ምንለው በሂደት ቢስተካከሉ ነበር። ሶ አውትፑት ምንለው ደግሞ ምንድን ነው? output at this stage the result of the processing step is collected. ሪዛልቱ ምን ይሆናል? እዚህ ጋር ኮሌክት ነው የሚደረገው። result of the proceeding is collected. step is collected. ኮሌክት የምናደርግበት ነው ማለት ነው ሪዛልቱን ውጤቱን። so the particular form of the output data depends on the users of the data. the use of the data ዳታዎችም የምንጠቀምበት ምን ያደርገዋል ዲፔንድ ይሆናል ማለት ነው። right so ለምሳሌ output of data may be payroll for employees, maybe የሰራተኞች ደሞዝ ሊሆን ይችላል። ስለዚህ ፎርሙ የምንጠቀምበት ዳታውን አውትፑቱ የሚለያየው እንደምንድን ነው እንደ መረጃው ጥቅም ነው ማለት ነው። እኛ የምንጠቀምበት መረጃው ለምንድን ነው የሚለው ይወስነዋል ማለት ነው የዳታ የአውትፑቱን አይነት። በሚቀጥለው ቪዲዮ ደግሞ ዳታ ታይፕ ኤንድ ዜር ሪፕሬዘንቴሽን ዳታ ታይፕ ወይም የዳታ አይነቶችና እንዴት ሪፕሬዘንት እናደርጋቸዋለን የሚለው የምናየው ይሆናል ማለት ነው።